አሳንሰው ስለያዩት የምጣስ ስለናቋት የምታገኙ ተሳገራት ነው ትልቅነቷ የሚያስፈራቸው ወደፊት የምትሆነው ግስፈቷ የሚያስፈራቸው ናቸው አሁን ወደ ባላ ሊጎትቷት የሚማክሩት እንጂ በፈጣሪም ዘንድ ኢትዮጵያ ታላቅ ነው ተመረጠች በሰውዎቿም በታሪኳም ትልቅ አገር ናት ተቸገራችሁ ያትሽልፉ ኢትዮጵያ ለወዳጆቿ ውሃልክ እንዳላት ለጣላቶቿ እሳት ክንድ እንዳላት ህዝብ ያሳይታለች ይሄ ነው የሚከተለው ወደፊት እርችን እድል ካገኘው ሀይቀር ስለ ኖሞር ትንሽ ብናገር ደስ ይለኛል አብራችሁኝ ብትሉ ደስ ይለኛል ኖ ቱ አሜሪካ ኖ ኖ ቱ አሜሪካ ኖ ኖ ቱ ስሌቨሪ ኖ ኖ ቱ ስሌቨሪ ኖ ኖ ቱ ኢንተርናሽናል ሜድሊንግ ኖ ኖ ቱ ኢንተርናሽናል ሜድሊንግ No to unfair medias. No. No to CNN. No. No to BBC. No. No to Reuters. No. No to unfair biased medias. No. No more. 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 No more.